በስም ወልድ ወመንፈስ ቅዱስ አህዱ አምላክ አሜን አድማጭ ተመልካቾቻችን ይህ ከኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ቴሌቪዥን ስርጭት ተዘጋጅቶ የቀረበላችሁ እቅበተ እምነት የተሰኘው መርሃ ግብራችን ነው በዛሬው መርሃ ግብራችን ሳይጠሩ የመጡ ሳይላኩ የሄዱ ለምድ ለበስ ለምድ ለበስ ነቢያት ይሆናል የምንወያየው ቆይታችሁ ከእኛ ጋር እንዲሁም በታላቅ አክብሮት እንጋብዛለን እንግዳችን ራሳቸውን ያስተዋውቃሉ መጋቢ ጥበብ ቀስ ዳይጡ እባላለሁ የሐዋርያው ቅዱስ ጳውሎስ መልእክት ወደ ጢሞቴዎስ ሁለተኛ ይቱ ምዕራፍ 3 ከቁጥር 1 ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህን ነው ሰዎች ራሳቸውን የሚወዱ ይሆናሉና ገንዘብን የሚወዱ ትምክህተኞች ትዕቢተኞች ተሳዳቢዎች ለወላጆቻቸው የማይታዘዙ የማያመሰግኑ ቅድስና የሌላቸው ፍቅር የሌላቸው እርቅን የማይሰሙ ሐሜተኞች ራሳቸውን የማይገዙ ጨካኞች መልካም የሆነውን የማይወዱ ከዳተኞች ችኩሎች በትዕቢት የተነፉ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ የአምልኮት መልካላቸው ኃይሉን ግን ክደዋል ከእነዚህ ደግሞ ራቅ ወደ ቤቶች ሾልከው እየገቡ ኃጢአታቸው የተከመረባቸውን በልዩ ልዩ ምኞት የሚወሰዱትን ሁልጊዜም እየተማሩ እውነትን ወደ ማወቅ ሊደርሱ ከቶ የማይችሉትን ሞኞችን ሴቶች የሚማርኩ ከእነዚህ ዘንድ ናቸውና እያኔስና እያንበሬስም ሙሴን እንደተቃወሙት እንዲሁ እነዚህ ደግሞ አይምሮቸው የጠፋባቸው ስለ እምነትም የተጣሉ ሰዎች ሆነው እውነትን ይቃወማሉ ዳሩ ግን የእነዚያ ሞኝነት ደግሞ ግልጥ እንደሆነ ሞኝነታቸው ለሁሉ ይገለጣልና ከፊት ልቅ አይቀናላቸውም የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን እግዚአብሔር አምላካችን ቀድሞ ለአዳም የሰጠውን ተስፋ ጊዜው ሲደርስ በበዓል የብሉ የብሉይ ኪዳንን በዓል ለማክበር የሄደው ኢትዮጵያዊ ጃንደረባ ፊልጶስ አጌቶ የሚያነበውን የኢሳይያስ መጽሐፍ ተርጉሞለት ተስፋ እንደተፈጸመ ነግሮት ተስፋ እንደተፈጸመ አለም እንደዳነ ነግሮት ተጠምቆ ቀድሞ በኢትዮጵያ ላይ የነበረው የብሉይ ኪዳን እምነት ያለምንም ግጭት ወደ ክርስትና በመጀመሪያው ክፍለ ዘመን 34 ዓመተ ምህረት ላይ እንደተቀየረ የሐዋርያ ሥራ ምዕራብ 8 ከቁጥር 26 ጀምሮ ግልጥ አድርጎ ይነግረናል የእግዚአብሔር ቃል የማስተማር ስልቱ የአቀራረብ ስልቱ እንጂ በባህሪው እድገት የሐሳብ እድገት የለበትም ምን ማለት ነው አንድ ጊዜ ዶግማ ከተመሰረተ በኋላ ሌላ ሰው መቱ ያን መሰረት ከፍም ዝቅም ሊያደርገው አይችልም መሰረታዊቱ ቤተ ክርስቲያን በቅዱሳን ምልጃ በአምላካችን በመድኃኒታችን በኢየሱስ ክርስቶስ አዳኝነት በስጋው በደሞ ኃጢአት እንደሚሰረይ በእሱ ያመነ ሰው ደግሞ በመልካም ስራ የራሱን መዳን መፈጸም እንዳለበት መጽሐፍ ቅዱስ መሰረት አድርጋ ለዘመናት ሰብካለች አስተምራለች ይህን አስተምሮ ቀሪው የዓለም ክፍል ጥንታውያን አባተ ክርስቲያናት ይጋሩታል ነገር ግን ከ 17 ክፍለ ዘመን በኋላ አውሮፓ ላይ የተነሳው ቸርች ፖለቲክስ ሃይማኖትን በተለያየ መንገድ በማዛባት እግዚአብሔር አንዲት ያላትን ቤተክርስቲያን ወደ ብዙ ቦታ በመከፋፈል አዳዲስ ትምህርቶች። ሲሰራጩ እናያለን እነዚያም ትምህርቶች የራሳቸውን ትምህርት ከማራመድ ይልቅ ጥንታዊቷን በክርስቶስ ትምህርት ላይ የተመሰረተችውን ቤተ ክርስቲያን ሲነቅፉ ሲሳደቡ እንመለከታለን እነዚህ ሰዎች እነማን ናቸው ቅድስት ቤተ ክርስቲያን የሚነቅፉበትስ መሰረታቸው ምንድን ነው ዛሬ እንደ መግቢያ ከእንግዳችን ጋር እንነጋገራለን ነሱ ዙሪያ ቆይታችሁ ከእኛ ጋር እንዲሁም በድጋሚ በታላቅ አክብሮት እንጋብዛለን መልካም መምህር ዛሬ በየ ቴሌቪዥኑ ላይ የነቢያት ብዛት የፈዋሾች ብዛት ለቁጥር አስቸግሯል በእርግጥ እነዚህ ሰዎች እግዚአብሔር ጠርቷቸው እግዚአብሔር ልኳቸው በጽድቅ እግዚአብሔር ለማገልገል የቆሙ ናቸው ወይንስ ሌላ ዓላማ ያላቸው ናቸው ያነሱት ጥያቄ ለሁላችን ምለሊናም ለሁሉም ነገር አስቸጋሪ የሆነበት ወቅት ላይ መድረሳችን በተለያዩ የሚዲያ ድረገጾች ላይ የምናያቸው ነገሮች አሉ እነዚህ ሰዎች እውነት ከእግዚአብሔር የተላኩ ጸጋ መንፈስ ቅዱስ ተሰጥቷቸው በክህነት አገልግሎት የተጠሩ ናቸው ወይ ለማለት የሚያስደፍረኝ ነገር ምንም የለም ምክንያቱም አንድ ሰው እግዚአብሔር ሰው ወይም አገልጋይ ሊባል የሚችለው መጀመሪያ መጠራት ያስፈልጋል ለክህነት ደግሞ ብቁ መሆኑን መመረጡም ደግሞ ለመመረጥ መልካም ስብናም ያስፈልጋል እና ይሄ ሁሉ ሁኔታ ግን አሁን በምናየው ሁኔታ ላይ ያለም አይመስለኝም ሁለተኛ ነገር መጠራት እንዲሁ ብዙዎች ነቢያትን ሐዋርያትን እግዚአብሔር አምላክ ብዙዎችን ቅዱሳን አባቶችንም ለክነት የጠራቸው አሉ። ለምሳሌ ነቅዱስ ጴጥሮስ ነቅዱስ ጳውሎስ ናቆብ ሌሎችንም እንደዚሁ سنመለከታቸው አባይት ነቢያት ደቂቅ ነቢያት ስንመለከታቸው ከእግዚአብሔር ጥሪ ደርሷቸው የመጡ ቅዱሳን አባቶችም አሉ። አሁን ላይ የምናየው ግን ማንም እንደው ተነስቶ መንፈሳዊነት አለባበስነት በሌለበት መንፈሳዊ ጠባይ ሳይኖር መንፈሳዊ ዘትን የለቀቀ አይነት ነገር ነው የምናየውና እነዚህ ሰዎች ቀጥታ ከእግዚአብሔር ነው ወይ እውነት እንደ ነቢያት እንደ ኋሪያት እንደ ቅዱሳን አባቶች ላስተምህሮ ነው ወይ የመጡት የሚባለውና የምናየው ነገር በጣም የሚያሳዝን ሊናንም የሚረብሽ ነው ምክንያቱም ከሚያደርጉት እንቅስቃሴ አኳያ ማለት ነው ይሄ ደግሞ የእምነት መስፈርትን አሟልቷል ብዬም እኔ በእኔ ምገምተው ምንም አይነት ሀሳብም የለም ምክንያቱም በዛ በሚደረገው በድንኳን ውስጥ የሚሆኑ በአዳራሽ ውስጥ ቤተ እምነት ብለው በሚሉት ውስጥ የሚካሄደው ስርዓት ፈጽመው ከእምነት ጋር ግንኙነት የሌለው ከእምነት ጋር የማይመሳሰል ትልቅ ልዩነት ያለው ነው ከአለባበስ ጀምሮ ከኢቲክስ ጀምሮ እንዳሉት ሃይማኖት እንደዚህ ዝም ብሎ የሚታደስ የሚቀለስ አይደለም ቀጥታ የሆነ ራሱን የቻለ ከእግዚአብሔር የሚሰጥ ጸጋም ጭምር ስለሆነ ነውና እዛ ላይ ግን አሁን የምንመለከተው ሁሉ ነገር ንሄ ነው የሚባል ሃይማኖትን ይጠቅሳል ያሳያል ብሎ እንደ ሃይማኖት መልክ ልንሰጠውም ልንተረጎመ የማንችለው ነገር ስለሆነ በጣም ከህሊና በላይ የሆነ ከባድ ነገር ነው ያለው እና ይሄ በጣም ከሰው ሊና በላይ ነው ሌላው ቅዱስ መጽሐፍ በሀዲስ ኪዳን በብሉ ኪዳንም የእግዚአብሔር መንፈስ ያው እግዚአብሔር መንፈስ ቅዱስ ነው አይቀየርም ሰዎችን ሲፈውስባቸው የነበሩ መንገዶች አሉ እነሱን እስኪ አስታውሰ ይንገሩን ዛሬ ደግሞ እግዚአብሔር እንድንፈውስ ልኮናል ብለው የሚሉ ሰዎች የሚፈውሱበት መንገድ መጽሐፍ ቅዱሳዊ ነው ወይ መጽሐፍ ቅዱሳዊ መሰረት አለው ወይ በመዝሙር 34 ቁጥር 7 ላይ የእግዚአብሔር መልአክ በሚፈሩት ዙሪያ ያርፋል ያድናቸውማል ይላል የእግዚአብሔር መልአክ ያ የሚለው ነብይ እግዚአብሔር ዳዊት የእግዚአብሔር መላክ በሚፈሩት እግዚአብሔርን በሚፈሩት ላይ እግዚአብሔርን በሚያከብሩት ላይ ለቃሉ ተገዢ በሆኑት ላይ እግዚአብሔርን በሚፈሩት ሰዎች ዙሪያ ያርፋል ያድናቸው ማል ነው እና ይሄ ቀጥታ የእግዚአብሔር ቃል ነው የሚለን የእግዚአብሔር መላክ እግዚአብሔር መላኩን ራሱ የሚልከው እግዚአብሔርን በሚፈሩት ፈሪያ እግዚአብሔር ባላቸው ለእግዚአብሔር ተገዢ በሆኑ ሰዎች ታዛዥ በሆኑ ሰዎች ለእግዚአብሔር ያደሩ ሰዎች በእነዚህ ዙሪያ ላይ ሊያርፋል ነው እንጂ የሚለው እንዳሉት ከጸጋ እግዚአብሔር በሌላቸው ተሰጦ በሌላቸው ላይ ያርፋል አይልም እና ይሄ ፈሪያ እግዚአብሔርነትን ይጠይቃል ሰውን እንዲን እናደርጋለን እንዲንፈውሳለን ሲባል በጣም ከባድ ነው ፈውስ የእግዚአብሔር ስልጣን ነው ሰውን የማዳን የእግዚአብሔር ስልጣን ነው እግዚአብሔር እንኳን ሰውን ለማዳን የራሱን ፈቃድ ብቻም ሳይሆን የሰዎችን ፈቃድ ነው የሚጠይቀው በዮሐንስ ወንጌል ምዕራፍ አምስት ላይ ለ38 ባልጋላይ ወድቆ የነበረውን መጻጉን ብንመለከተው እግዚአብሔር ከ38 አመት በኋላ ልትድን ተወዳለህን ብሎ ነው ሊያድነው እንኳን ሲፈልግ ሊፈውሰው እንኳን ሲፈልግ ፈቃድ ጠይቆ ነው አሁን ግን አሁን ካለንበት ጊዜ አትጋርድና አሁን በምንመለከተው አይማኖታዊ ይህ አይነት ነገር አይታይም ዝም ብቻ ዝም ብሎ ጤነኛውም በሽተኛውም ይሁን አይባልም ይባልም ዝም ብቻ ቀጥታ ገብቶ ሲወድቅ ነው የምናየው እና ድንሃል ሲባል እናያለን መዳን ዝም ብሎ እንዲ መዳን ይቻላል ወይ ያመነ የተጠመቀ ይድናል ነው የሚለው እንጂ እንዶ ዝም ብሎ ይቻላሉ ወይ እንደዚህ ማዳንስ ይቻላል ማዳን እግዚአብሔር ስራ አይደለ ወይ በርግጥ ይህን ለተሰጣቸው እግዚአብሔር እንደስሙ ለተገዙ እግዚአብሔር ለሚፈሩት እግዚአብሔር ይህን የማዳን ጸጋም የመፈፈስም ጸጋም የተሰጣቸው በቅዱሳን አባቶቻችን በቤተ ክርስቲያን አሉ ይኖራሉ ይሄ ምንድነው ጊዜ ከእግዚአብሔር ጋር ራሳቸውን ህይወታቸውን ከእግዚአብሔር ጋር አድርገው የሚኖሩ ናቸውና አሁን ላይ ግን ዝም ብሎ ተነስቶ ድንሃል እንዲሆናል እሱ እሱ እንዳላሁን በብሉይ ኪዳን የነበረው የፈውስ መንገድ ለምሳሌ ንዕማንን ነብዩ ኤልሳ እንዲፈወስ ያደረገው ዮርዳኖስ ሂደህ ተጠመቅ ነው በሀዲስ ኪዳንም የዮሐንስ ወንጌል ምዕራፍ አምስት ላይ የምንመለከተው የነበረው የፈውስ መንገድ መላአኮርዶ ውሃውን ያናውጠዋል። ያ ወደ ጸበል ሲቀየር በእግዚአብሔር ቃል ቀድሞ የገባው ሰው ይፈወሳል በራይታችን ኢየሱስ ክርስቶስ ሲፈወስበት የነበረው መንገድም እጁን በመጫን አፈሩን ወደ ጭቃ ቀይሮ አይኑን በመቀባት በቃሉ ሳይናገር ባህል ሊዮ ይሄ ነበረ መጽሐፍ ቅዱሳዊ የፈውስ መንገድ በመጠኑ ይህን ይመስላል ግን ከእርሱ የተማሩት ደቀ መዛሙርት ሐዋርያት እነ ስምዖን ጴጥሮስ ያዕቆብ ዮሐንስ እንድሪያስ እነ ጳውሎስ ሌሎችም ህሙም ሰው ሲፈውሱ ያደርጉ የነበረው ነገር የሐዋርያ ስራ ምዕራፍ አራት እንደተጻፈው ተሽከርክረው በካራቴ መንፈሱን በመምታት ነበረ አዎ መምር እንግዲህ ይሄ በጣም ከባር ነው በእንደዚህም አይደለም እንዳሉት አሁን ያመነ የተጠመቀ ምድናልም ነው ሁለተኛ ነገር ኤግዛቪየር ያመነ የተጠመቀ ምድናል የዘላለም ህይወት ነው ስጋዊ ፈውስ ስጋዊ ፈውስ ስጋዊ እንዳሉት ያው ነሃሪያት ባሃሪያት ስራ ላይም እንደተቀመጠው እንደምናውቀው እግዚአብሔር አምላካችን ለመዳንም ሲፈውስ ለስጋ ከስጋ ፈውስ የተፈወሱ ብዙዎች አሉ ለምሳሌ እነ ቅዱስ ጳውሎስ እነ ቅዱስ ጴጥሮስ ብዙ ታምራትን አድርገዋል በሉቃስ ወንጌል ምራፍ 12 ላይ ስንመለከት ለብዙ አመታት ደም ሲፈሳት የነበረች ሴት በእምነት ጽናት የነበረች ሴት የልብሱን ጫፍ በነካድን አለው ብላ የልብሱን ጫፍ ነክታ የዳነችው በውስጧ እምነት ስላለ ነው የተነከረ እምነት ስላለ ነው ይሄም ባደርግ እድን አለው ብላ አመነች ያንን አደረገ አደረገች ተፈወሰላት እና እግዚአብሔር አምላክ ላመኑት እንደ ቃሉ ለተገዙት መፈወስ በስጋ መፈወስ እንደሚቻል እንዳሉት በመጽሐፍ ቅዱስ ላይ በብዛት ተቀምጧል አሁን ላይ ግን የምናየው ነገር በስጋ መፈወስ ብቻም ሳይሆን ከዛም በላይ እናደርጋለን ሲባል እናያለን ይሄ ደግሞ መጀመሪያ ያን የሚያደርጉ ሰዎች መጀመሪያ ራሳቸው ድነዋለይ በስጋስ በነፍስስ የዳኑ ሰዎች ናቸው ወይ እውነት ለእግዚአብሔር ራሳቸውን አሳልፈው የሰጡ ናቸው ወይ እንዲህ ነው ወይስ ለመንፈሳዊ ህይወት ነው ወይስ ሀብትን የመሰብሰብ ሁኔታ ነው ያለው ሁኔታውን ስንመለከት ካለው አካሄድ የሀብትን የማከማቸት ራስን ወደ ሌላ ውስጥ መከቶ በሌላ አካሄድ ራስን ጥቅም ለማግኘት እንጂ እውነት የፈውስ ስራ ነው የተሰራ ያለው ለማለት እኔ አስደፍርም በጣም ከባድ ነው የሚገርመው ነገር እኮ የሐዋርያ ስራ ምዕራብ ሶስት ላይ ከተወለደ ጀምሮ ሽባ የነበረው ሰው ከህዝብ ምጽዋት ይቀበል የነበረውን ሐዋርያው ጴጥሮስና ዮሐንስ ወደ ቤተ መቅደስ ሲገቡ ገንዘብ የሚሰጡት መስሎት ጠየቃቸው ወደ ቀነብለት ቀነብለ እሱ ሲያይ ለአንተ የምንሰጠኛ ብር ወርቅም የለንም ነገር ግን አሉ በናዝሬቱ በኢየሱስ ክርስቶስ ስም ተነሳና ተመላለስ የክርስቶስ ኢየሱስን ስም ሲጠሩት ወዲያው የሰው ብድግ ብሎ ዳነ ዘለለም ሁለት ነገሮች እናያለን የፈወሱት በአምላካቸው በመናይታችን በኢየሱስ ክርስቶስ ነው ሲወናጨፉ መንፈሱን በካልቸው ሲመቱ ምን ሲሉ አልታዩም እዚህ ላይ ያ ሰውዬ ደግሞ ከተፈወሰ በኋላ በዙሪያው ያሉ በክርስቶስ አምላክነት ያላመኑት አመኑ አላማዊ እኮ ነው ጎሉ አላማ ነው ዛሬ ላይ ግን እየተሰራ ያለው ነገር አንደኛ የመጽሐፍ ቅዱሳዊ በሆነ መንገድ አለባበሳቸው ሰውነታቸው ውጥርጥር ብሎ የፊልም አክተር መስለው የሚፈውስበት መንገድ ካራት መንፈስ ይመታል ወይ ደቀ መዛሙርት በአንድ ወቅት በደብረታቦር ተራራ ስር ይጥለው የነበረውን ልጅ አባትየው አምጥቶት መፈወስ አቅቷቸው ነበር አለ እሱን ታሪክ እስኪ ንገሩን የአጋንንት መውጫው መንገድ ምዕራፍ 3 ቁጥር 23 ም ላይ ጀምሮ ብንመለከት እንደዚሁ ከደቀ መዛሙርቱ ጋር አምላካችን መድኃኒታችን ኢየሱስ ወደ ባህር በሄደ ጊዜ ፈቀቅ ባለ ጊዜ ይላል ከገሊላ የመጡም ብዙ ሰዎች ተከተሉት ይላል ካዩድ ከኢየሩሳሌም እና ከዮርዳኖስም ማዶም ከጠርሴትና ከሲኖዳ ምድርም ወደ እርሷ የመጡ ብዙዎች ነበሩ ይላል እንደም ከቁጥር አስር ላይ ይገርሞታል ብዙ ሰዎችንም አድኖ ነበርና ስለዚህ ስቃይ ያለባቸውን ሁሉ እንዲዳስሱት ይወድቁበት ከፊቱም ይሰግዱለት ነበር ይላል እና ርኩሳን መናፍስት ባዩት ጊዜ በፊቱ ተደፍተው አንተ እግዚአብሔር ልጅ ነህ እያሉ ይጮሁ ነበር እንግዲህ አንተ እግዚአብሔር ልጅ ነህ ኢየሱስ ክርስቶስ የእግዚአብሔር ልጅ መሆኑን ስላመኑ ከተለያዩ ስፍራ እየመጡ እንድናለን ብለው በፊቱ ላይ ይሰግዱ ነበረ ይላል ይሄ ነው አንድም ለመዳንና አምላካችን መዳንታችን ኢየሱስ ክርስቶስ የዓለም መዳንት መሆኑን ስላመኑ እንፈወሳለን እንድናለን ብለው ከተለያዩ ስፍራ ስለመጡ ነው ወደቁለት ከፊቱ ተገዙለት ነው የሚለው አሁን እንደምናየው አሁን ሰንዳሉት እየተሽከረከሩ በተለያየ አክሽን ሰዎችን በመምታትም በመጣልም በመገፍተርም የሚመጣ ፈውስ የለም እዚህ ላይ የሚናገረው በማርቆስ ወንጌል ምራፍ 3 ቁጥር 23 ላይ ሰዓታችን ምናልባት እንዳይወስድብን እንጂ ከዚህ ጀምሮ ስንመለከት እግዚአብሔር አምላክ እንዲህ የፈወሳቸው የመቶ አለቃውም ልጅ ቢሆን ታሞ ሩጦ ሄዶ በአምላካችን ፊት ቀርቦ ጌታ ሆይ ልጄ በብላቴና በቤት ይወድቋል ታሟልና አንተ ቃል ብቻ ተናገር ብላቴናይም ይፈወሳል ብሎ ይህንን ሲናገር አምላካችን መድኃኒታችን ውስጥ በቃሉ ብቻ ልጁ እንደተፈወሰ እንደዳነ ምረት እንዳገኘ እናገኛለን በዚህ በማርቆስ ወንጌል ላይ ይሄ ሁሉ አሁን ስንመለከት የአምላካችን የእግዚአብሔር መሐሪነት ይቅርባይነት እንዳለ ሆኖ ሰዎች ደግሞ የአምላክን ፈቃድ በመጠየቅ ራስን ዝቅ በማድረግ አምላክነቱን ምረቱን እንዲሰጣቸው በመንፈሳዊነት እና እግዚአብሔርና ሰውን እኮ የሚያገናኘው አንድ ነገር አለ መንፈሳዊነት ነው መንፈሳዊነት ከሌለ ድነት የለም በስጋም ሆነ በነፍስ መዳን አይቻልም እና አሁን ግን ከመንፈሳዊ ወጣ ያሉ ነገሮች ላይ ነው እና በዚህ ውስጥ ደግሞ እውነት ስጋዊ ድህነትስ አለወይ ወይ ነፍሳዊ የነፍስ ምህረትስ የነፍስ ድህነትስ አለ ወይ ብለን ስንል ከባድ ነው ይህን እንዲ አለ ለማለት በፍጹም አይቻልም ምክንያቱም ስርዓቱንና ራሱን ሁሉ ነገር እንዳሉት ካለባ ጀምሮ ከሁሉም ጀምሮ የሚታይ ነገር ስለሌለ እንደዚህ ምረት ይገኛል ፈውስ ይገኛል ብዬ እኔ አላስብም በዚህ በወንጌል ላይ እግዚአብሔር አምላክ ብዙዎችን ሰዎች ፈውሷል ብዙዎችን ምረት አድርጓል ድህነት ሰጥቷል እንዳልኩት አሁን ጤሜዎስ በጤሜዎስ በመንገድ ላይ በያሪኮ መንገድ ላይ ወድቆ ሲለምን የነበረ ለብዙ ጊዜ አይነ ስውር ሆኖ የጌታ ማለፍን በሰማ ጊዜ ባየ ጊዜ ብዙ ህዝብ ጌታን አብረውት እንደ ተከተሉት ያንን ሁሉ ጮኸት እየሰማ ማን ነው በዚህ የሚያልፈው ብሎ ሲጠይቅ የጌታ ኢየሱስ ክርስቶስ ሞ የእግዚአብሔር ልጅ ኢየሱስ ክርስቶስ እያለፈ ነው ብሎ ሲሉት አብዝቶ ጮኸ ነው የሚለው አብዝቶ ጮህ ሲጮህ ምንድነው ብለው ሲጨጠይቁት በቃ አብዝቶ ጌታ እንዲምረው ግን አይኑን ብርሃኑ እንዲከፍትለት አብዝቶ ለመነ ይላል ኢየሱስ ክርስቶስም የዚህን ልጅ ጮት ሰማውን የዚህን ሰው ሰማውና አምጡት ብሎ እንዲመጣ አደረገ ከመጣም በኋላ ምን ለማድረግ ትፈልጋል ምን ድረም ምትሻው ጌታ ሆይ እኔ አንተን አይዘን አይዘንድ አው ፍቀድልኝ አይኔን አብራልኝ አንተን አሂ አንተ አይዘንዳል ሰው መጀመሪያ በእምነት መነጽር እግዚአብሔርን ካላየው ማየት ካልቻለ ወደ እግዚአብሔር መቅረብ ካልቻለ ፈጽሞ መዳን እንደማይቻል በዚህ ላይ ማወቅ እንችላለን መረዳት እንችላለን እግዚአብሔር አምላክም ያንን ሰው ብርሃኑን ሰጠው ይላል ምክንያቱም ይሄ ሰው ያንን በወቅቱ የለበሰውን ልብሱን ድሪቶን ጥሎ ወደ አምላካቸውን ወደ እግዚአብሔር ወደ እርሱ ሄደ ይላል ድሪቶም ሲል ምናልባት የለበሰውን ልብስ ምቻም ሳይሆን በውስጣችን ብዙ የተለያየ ለገንዘብ ገንዘብ ለጥቅም ራስን በሌላ ሀብት ለማካበት የሚደረግ የገንዘብ አሰባሰብ በሃይማኖት ዙሪያ ባይሆን የተሻለ ምክንያቱም ከጥቅሙ ይልቅ ጉዳቱ በጣም ያመዘነ ስለሆነ የኦርቶዶክስ ቤተ ቤተክርስቲያን ብዙ አጽዋማት አሏት ጾም አይጠቅምም ይላሉ እነሱ ተጭራሽ እምነት ብቻ ነው የሚሉት ነገር አላቸው በዚህ ላይ ምን አስተያየት አለሁት ደም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ምንድን ነው ደቀ መዛሙርቱ አንድ ርኩስ መንፈስ የያዘውን ሰው አንድ ሰው ይዞ ወደ አመጡለት ይላል ሲያመጡለትም ደቀ መዛሙርቱም ያንን መንፈስ ሊያወጡት ፈጽሞ አልተቻላቸውም እና ጌታ ነው ደቀ መዛሙርቱ ይህንን ርኩስ መንፈስ ሊያወጡ ያልቻሉት ብለው ሲጠይቁት አምላካችን መድኃኒታችን ኢየሱስ ክርስቶስ ይሄ በጾምና በጸሎት ካልሆነ ፈጽሞ አይድንም ነው ያላቸው እና ጾም ለህይወታችን መሰረት እንደሆነ ጾም ከብዙ ነገር እንደሚጠብቀን ጾም አጽኖ ለኃጢአት የኃጢአት ሁሉ አጥር ነው ጾም እርስ እንዳሉት አሁን አንዳንድ ሰዎች እንዲም የሚሉም አሉ ወደ አፍ የሚገባ ሰውን እንዴት ሊያደረግ ሰው ይችላል የሚሉም አሉ ይህን ከተባለ ደግሞ የማያረክስ ከሆነ እባቡንም ግንጡንም ምኑንም ምኑንም መመገብም አይቻልም ይሄ እየታወቀ ሰዎች እንደማያውቁ ሆነ የሚያቀርቡት ነገር ጾም ለህይወታችን መሰረት ነው ለዚህ ነው ጌታችን ኢየሱስ ክርስቶስ ይሄ የሚሆነው በጾምና በጸሎት እንጂ በሌላ ነገር አይደለም ብሎ ያንን አጋንን ሲገሰው እና ጾም ለህይወታችን በጣም መሰረት ነው ድህነትም ነው እና ብዙ ነገርም የምንጠበቅበት ነው ቤት ካለ አጥር እንደማያምር። ጥርስ ካለ ከንፈር እንደማያምሩሉ የሰው ልጅ ህይወት ክርስቲያኖች ካለ ጾም ምንም አይነት በረከት ማግኘት እንደማንችል መጽሐፍት በሰፊው እውነት ይነግሩናል እና ጾም ወሳኝ ነው እነሱ እንደሚሉት ግን ስለማይጾሙ ጾምን ስለሚፈሯት ሊሆንም ይችላል ይህንን ምክንያት ግን በዚህ መዳን ደግሞ አይቻልም ከእግዚአብሔር ውጭ ወጥቶ ሰው ህይወቱን መምራትም መዳንም መኖርም አይቻልም ከባድ ነው እና ጾም ያስፈልጋል የማቴዎስ ወንጌል ምዕራፍ 17 ቁጥር 21 ላይ ያለውን ይህን የሚነግረን ደቀ መዛሙርቱ ያክፉ መንፈስ ያደረበትን ልጅ የሚጥለውን ማዳን አቃታቸው መድኃኒታችን ኢየሱስ ክርስቶስ ሲወርድ ወዲያውኑ ገሰጸው መንፈስ ወጣ ነው እኛ ለምን አቃተን ስለ እምነታችሁ ማነስ እንዲህ ወገን ግን እንዲህ አይነት ወገን ግን ያለ ጾምና አይወጣም በእምነት ላይ ግብርም እንደሚያስፈልግ ነው የእኛም ድርሻ አለ ነው መድኃኒታችን ኢየሱስ ክርስቶስ በታቦር ተራራ ግርማ መለኮቱን በገለጠበት ጊዜ አንድ ሰው በተመሳሳይ ወቅት በተመሳሳይ ሰዓት እታች ለነበሩ ደቀ መዛሙርት የታመመ ልጁን እንዲፈውሱለት አመጣ ደከሙ አልቻሉ ተፈውሶላል ዝም ብለህ ብለው አላታለሉትም ሰውየው እዚያው ቆየ ሰውየው በተራራው ግርስር መድኃኒታችን ኢየሱስ ክርስቶስ ሲመለስ ሰውየው ወደ እርሱ ሄደ ነገረው መንፈሱን ገሰጸው አንፈራግጦ ተወጥቶ ሄደ ጥሎ ይላል እኛ ለምንድን ነው መፈወስ ያልቻል ነው ሲሉት ስለ እምነታቸው ማነስ መሆኑን ገሰጸና አንድ ነገር ጨመረላቸው እምነት ብቻውን አይሰራም ነው በነጠላ ጥቅስ ላይ መደገፍ የተናደ ግርግዳን እንደመደገፍ ነው በመንዳር ላይ ያለን ግርግዳን ሚዛናዊነትን ነው እሱ ግን እንዲህ እንደ አይነቱ ወገን ግን ያለ ጾምና ጸሎት እንዲህ ታዲያ ይሄኮ ክርስቶስ የተናገረውን ቃል ነፍስ ሊያሻሽሉት ነው እን ወደ አፍ የገባ ያረክስም ቆሻሻ ኮነያ ያ ሳይታጠቡ በሉሸት አደለ ምናልባት ተላላፊ በሽታ ኮዝ ያደርግባቸው ካልሆነ በስተቀር ነፍሳቸው ምንም ቆሻሻው ላይቆሽ አይችልም ነፍስን የሚያቆሻት ክፉ ሀሳብ ብሎ ነገራቸው ጥቅስን የግራውን ከቀኝ የማይገናኘውን የማጣመር ነገሩ ይሄ የሰበራ ትርጉም ዲኮንቴክስቻላይዜሽን ዋጋ የለውም ሌላው ምንድን ነው የምነግረውት ቅድም ወደዚህ ከመጣታችን በፊት ቢሮ ውስጥ ቁጭ ብለን እያየን ነበር የአንድ ለምድ ለበስ ነቢይ ንግግር የሆነ ሰው ክፉ መንፈስ ድሮብን መጥቷል የሚያወራው ስለ ድግምት ነው ስለ መስተፋቅር ነው የሰውን ሀብት ደፍኖ እንደያዘ የሚገርመውት ነገር የስነ አይምሮ ሀኪሞች አንድ ሰው ሜንታሊ ዲስኦርደርድ ከሆነ በኋላ ያ ኮነ ክፉ ያደረበትም ዲስኦርደር አይምሮን ነው እንትን የሚል አለም ቀጥተኛ የአይን ግንኙነት ማድረግ አይችልም ከሰው ጋር ያረጋግም ያ ግን ሲያዩት ድራማ መሆንም በዚህ ይረዱታል ይናገር የነበረው ነገር ምንድነው በቃ ክርስቲያኖች በኪና ነርቶ ቤተክርስቲያን እንዳይመጡ ድግምት እየደገምንባቸው እንዲህ እያለባቸው እንዲህ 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 ሲል ከዚያ ነቢዩ ምን አለ አያችሁ መመናን አለ መኪና እንዳትነዱ ቤተ ክርስቲያን ስትመጡ መኪና ይዛችሁ እንዳትመጡ መንፈሱ እንዴት እያደረገ እንደሚቃወማችሁ ይሄ ምንድን ነው ኖቬምበር 21 221 ላይ ባለው ቪዲዮ የተመለከት ነው ይህ ሰውዬ ይህ መኪና ይነዳል እንግዲህ በእግሩ በባስ ትራንስፖርት መቶ ድሃው ህዝብ ብር የሚሰጠው እሱ ቪኤት እየነዳ እኔ እየነዳሁ ባለሁት ነገር መንፈስ እንዳትነዱ ይቃወማል ስለዚህ እኔ በምንዳት እናንተም ከተቃወማችሁ የመንፈሱ አጋዥ ናችሁ ለማለት ይመስላል እነዚህ ሰዎች በትክክል እግዚአብሔር ከላካቸው አገልግሎታቸው መሆን የሚገባው ገንዘብ መሰብሰብ ነው ወይስ የእግዚአብሔርን ቃል አስተምሮ ሰውን መሰብሰብ ነው በጣም ስናየው ነበር በጣም ይገርማል በእውነት በጣም የሚያሳዝን ነገር ነው ይገርሞታል እንደውም እንድና ያለው አይተት ከሆነ ከዚህ እምነት እንደገባው አላአንዱ ገና ከመግባቴ ቡና ባንክ ሰማንያ ሺህ ብር ገብቶላል ተባልኩኝ አለ ይገርማቸዋል እና ገና ከዚህ ውስጥ ገና ከድንኳኑ ከዚህ ከአዳሮች ከመግባቴ ቡና ባንክ አሁን ሁኑ መቶ 8 ብር ገብቶልሃል ተባልኩኝ አለ የቡና ባንክ አካውንት ነበረ ሲለው የለኝም አለ እና በእውነት አንዳንድ ጊዜ የሚያሳዝን ነው ሰው ከህሊና በላይ ያልኩት ቅድምም ለዚህ ነው ይህን በእርግጥ ይሄ ሶሻል ሚዲያዎች ለመልካም ነገሩ ለመወያየት ጠቃሚዎች ጠቃሚ ነገሮች አላቸው ሙሉ ለሙሉ ጥፋትን ነው ይዘው የሚቀርቡት ባይባልም አስተምሯዊ ነገሮችም አላቸው በዚሁም ልክ ደግሞ በጣም እጅግ የፈጠነ ስፒድ የሆነ ማለት በጣም በጣም በፍጥነት ደግሞ ትውልድን እና ሀገርን የሚያጠለሽ እምነትንም እንደዚሁ የሚቃረን ብዙ ነገሮችን እናያለን አሁን ምን ማለት ነው ሰው አንድ ሰው ያላስቀመጠው ገንዘብ ፈጽሞ እንዶም የባንክ አካውንት ደብተር በሌለበት ላይ 180 ሺ ብር ገብቶላል ተባልኩኝ ማለት ምን ማለት ነው ምን ማለት ነው እና በጣም ያሳዝናል እንደዚህ እንደዚህ አይነት ነገሮችም እያየን ነው እና በጣም የሚገርመው እንደውም ሐዋርያዊ ከሌ ከሐዋርያዊ ከሌ ጋር ያገለግላል ጣራም እየተባለ ከሐዋርያዊ ከሌ ከዚህ በኋላ ከሐዋርያዊ ከሌ ጋር አብሮ ስም ላለመጥራት ነው እና ያገለግላል በእያለ ያ ሰው ተነስቶ ጣራ ለጣራ እውነት ነው ምሎት ልክ ሽሮ ደፋ ጦጣ ጣራ እንደ ጣራ ላይ ሲሯሯጥ ሁሉ ስመለከት ነበር የቲክቶክ ቲክቶክ በሚሉት እንት ላይ እና በጣም ያሳፍራል ምን ማለት ነው አሁን እንዲ አይነት ነገሮች አሁን ራሱ መኪና የሚነዳ ሰው መኪና በእርግጥ ለብዙ ነገር ጠቃሚ ነው መሰረታዊ ነገር ነው እዛ ላይ ቤተ እምነቱ ላይ ያሉትን ሰዎች መኪና እየነዳችው አትምጡ ይሄን እየነዳ የሚመጣ ሰው አትምጡ እኳ አደለም ያለው ቅድም እንትን ነው ላይ ምንድነው ማጣራት እንደሞከር ነው የተወሰነ ክፍል ተቃውሞ አስነስቶበታል የሚነዳው መኪና ቪኤት ነው ዋጋው ስንት ነው ዛሬ እርሰው ያውቃሉ እኛ ስሙን ነው የምናውቀው አኗኗሩ ከማህበረሰቡ ተለይቷል በጣም ይሄ ምንድ ነው የሚባለው ፋርም የሚባል ነገር አለ ፋብል ነው የዱር አራዊት ተሰብስበው ህግ ያወጣሉ እና ህጋቸው ላይ አንዲት ዋጽ ነገር ገብታለች ኦል አኒማል ሳር ይኳል በትሳም አኒማል ሳርዘሞስ ይኳል ይልና አንበሳ ነው እንግዲህ መሪው እኩልነት ታውጇል ዲሞክራሲ ነው ኑር አለ ሁሉም ህንስሳ በዋሻ ውስጥ ነው የሚተኛው አድኖ መጥቶ ተካፍሎ ይበላል ሆል ሲገባ ፍራሽ ላይ ነው የሚተኘው ቴሌቪዥን አለው እና አሁን ምንድነው እሱ እያለ ያለው ይሄ ሰውዬ በትክክል እግዚአብሔር ልኮት ነው ወይ እየሰራ ያለው የእግዚአብሔር ባሪያዎች ቅዱስ መጽሐፍ እንደመሰከረልን ራሳቸው ለገንዘብ ያስገዙ አይደሉም አሁን እኮ ገንዘብ የሚባለው ነገር አደጋውን ያውቁታል መምር የእንግሊዘኛው ቃል መኒ የሚለው ከምን እንደመጣ ማሙን ከሚለው የግሪክ ጣዖት ነው የመጣው ማሙን የሚባል የሀብት ጣዖት አለ ግሪክ ውስጥ እንግሊዝኛን ቃል ወስዶ መኒ ያለው ቀጥታ ስም ወስዶታል ጣኦት ነው ኃጢያት ነው አግባብ እሱም መፈለግ እሱም መከተል የራሱን አምላክ በምድር ላይ ይዞ ጉርምርምታ ሲነሳበት የን ሰው ያመጡ እንዳስጨሆ ሆኖ የተረዳው እንዳለ ሰምተናል አጣርተናል ዙሪያውን ተቃውሞ ሲነሳበት አጀንዳውን ለማስቀየር በቀጥታ ኦርቶዶክስ ቤተክርስቲያን መሳደብ ጀመረ እና ምንድነው የሚለው ሰው የተንበርክ ምእመኑ መኪና እንዳይነዳ ጠንክረን እየሰራ ነው ሀብት እንዳይኖረው መኪና እንዳይነዳ ዞር ይልናሱ አያችሁ መኪና እንዳትነዱ መንፈሱ ሲቃወማችሁ ይሄም እኔ በመንዳው መኪና ከተቃወምከኝ አንተ የርኩስ መንፈስ ጓደኛነ ነው ያኮ ነው እና ስለዚህ እግዚአብሔር መፈለግና ገንዘብን መፈልግ አብረው ይሄዳሉ ወይ ይሄ ምንም አይገናኝም እግዚአብሔር አምላካችን እኮ ራሱ በወንጌል ላይ የቄሳርን ለቄሳር ለእግዚአብሔር ነው ነው ፈጽሞ ገንዘብ እንዳሉት ለመልካም ነገር ብንጠቀምበት ቁሳዊ ነገርና ያው አገልግሎት ሰጪ ነገር እንጂ እንዳምልኮት መደረግም ይህም አጥያት ነው ሊሆንም አይችልም ሰው ለሁለት ጌቶች ሊገዛ አይችልም የሚለው መጽሐፍ ለዚህ ነው ምክንያቱም ለአንድ ጌታ ብቻ ነው መገዛት ያለብን ገንዘብ ጌታ ሆኖ አያቅም ሊሆንም አይችልም እና አሁን ሰው እንዳሉትም በጣም ከባር ነው ምን እንዳሉ እንደም በውስጡ ቅድም የተመለከቱ ምን እንደው ኳስ ተጫዋች ይመስለኛል እና አንተ አለው ከዚህ በኋላ ጎሉ መሃል ላይ ቢሆንም ወደ ግራም ወደ ቀኝም ብትመታ ዝም ብሎ ኳሱ ይገባልሃል አለው በጣም የሚገርም ነገር ነው እና ኳሱ ዝም ብሎ በቀጥታ እንዲገባ ይሆንልሃል ከዚህ በኋላ እንደም የእንግሊዝ ፕሪሚየር ሊግ ተጫዋች ትሆናለ አለም ባለበት ሁሉ በሚዲያ ይተላለፋል ያንተ ህይወት ያለ ነው እንደዚህ የሚለውና ፈጽሞ ይሄ የማይሆንም ነው ሊሆንም የማይችልም ሰዎች ሊነቁ ያስፈልጋል ነው በዛ ውስጥ ያሉ ሰዎች በውጭ ያሉ የሆኑ በውስጥም ያሉ ሰዎች በእውነት ሊነቁ ይገባል ሰከን ብሎ ሃይማኖት እምነት ሲጀመር ከመስማት ነው መስማትም የእግዚአብሔርን ቃል ነው ነው ያሁን ንጹህ የሆነውን ቃል እንክርዳድ የሌለበትን ጠላት ያልዘራበትን ንጹህን የሆነውን ቃል ለማግኘት ግዴታ ነው እና ይህንን እየተናገር ይህን እየተላለፈ በሚዲያ ይህ አለም የሚያዩ ነገር ነው እና በጣም ያሳዝናል ምንድ ነው ለራሳችሁ ማድረግ የማይገባውን ለሌላ አታድርጉ እያለ እግዚአብሔር አምላክ ቃሉን ይሄን እያለ ሌሎች መኪና እንዳይነዱ እሱ ግን በቢሊየን የሚቆጠር መኪና መንዳት ይሄ ሐዋርያነትም አይደለም ፈጽሞም ምንም አይደለም ከምንም ውስጥ ምን ሃይማኖትም ነው ምንም አንዳንዴ ኮሜዲ የሆነ ፊልምም እኮ የሆነ አስተማሪ ፊልም ሲሆን ነው ፊልም ብለን የምንሰጠው እና ይሄ ከምንም ውስጥ የሌለ ነው እና በጣም የሚያሳዝን ነው እንዳሉት በጣም በጣም አስቸጋሪና ከባድ ነገር ነው የሚገርመውት ነገር እኮ ደግሞ የሚያስደንቀው እግዚአብሔር መንፈስ ቅዱስ በዚህ ዘመን የሰው ልጆች ንስሐ ገብተው የዘላለሙን መንግስት እንዲያገኙ እንጂ ስለ ምድራዊ እግር ኳስ ጨዋታ ነበር እንደገደደው ይሁን እዚህ ሰው የኳሁን በደንብ አድርጎ በቅዱስ መጽሐፍ ሲመዘም እግዚአብሔር ይህ ፍትሐዊ ነው እያለው ነው ይሄ ሰውዬ ከጎሉ በተቃራኒ ነው የሚመታ ወደ ግራ ወደቃይ ከጎል ውጭ እግዚአብሔር ኳሱን እፍ ብሎ ወደ ጎል ያስገባለት ይሄ ማለት እንግዲህ እግዚአብሔር ሰው የለተሰለፈበት ወደ ሊያዳላ ነው ማለት ነው አሁን ይሄ ነብይ ተብዬ መሰረታው የመጽሐፍ ቅዱስ ውቀት የለም ብቻ በረከት በረከት የሚሉትን ብቻ ሰብስቦ ያን ይዘራባቸዋል የሰው መሰረታዊ ፍላጎቱ በረከት ነው ያስጨዋል ያዘልላል። ይሄ ነው ዶግማዊ ጥሰት ነው ኳሱም ወደ ግራም ብትመጣ ወደ ቀኝ ብትመጣ ወደ ጎል ቀጽታ ይገባል አንተ ተሳሳት እግዚአብሔር ያግዛል እግዚአብሔር አስራ ሁለተኛ ተጫዋች ሆኖ ከእናንተ ጋር አድሎ የአምላክ አደለም አምላክ እግዚአብሔር ይሄ ከባድ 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 ስተት ነው ሌላው የምነግረውት ነገር ቤተ እምነቶች ሳያቸው ቁጥራቸው እየበዛ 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 ይመጣል በምዕራቡ አለም የተነሱት ቤተክርስቲያን ግን አንዲት ነች ነው በዮሐንስ ወንጌል ላይ እየተነገረ ምንድን ይሄ ነገር በአስተምሮ አንድ ነን ይላሉ ምክንያታቸው ምንድን ነው እንደዚህ በየጊዜ እየተከፋፈሉ የሚሄዱበት ማለት እነሱ አንድ ነን ነው የሚሉት እንዳሉት ግን አንድ አይደሉም አንድ እንዳልሆኑ ደግሞ የሚያሳየን በተለያዩ በየመንደሩ በተለያዩ ስፍራ ላይ ቤተ እምነታቸውን ሲስፋፋ እናያለን ግን ያ ቤተ እምነታቸው አንድ አይነት ወጥ የሆነ ህግም እንትንም ያለው አይመስለኝም ምክንያቱም የተለያየ የጥቅም ጉዳይም ስለሆነ እርስ በርስም የሚያገናኛቸው እና የሚያጣላቸውም ያለ ይመስለኛል ምክንያቱም አምልኮቱ ሁሉ ወደ ጥቅም ስለሆነ ማለት እና በርካታ ቢሆኑም መመሪያቸውና ስርዓታቸው ግን አንድ አይመስለኝም አንድም ተናበውም የሚኖሩም አይመስለኝም እኛ ቤተክርስቲያናችን አሃቲናት የምትተዳደረው በቅዱስ ሲኖዶስ ነው የራሷ ቃላዋዲ አላት የራሷ መመሪያ አላት ስርዓተ ቤተክርስቲያን አላት የራሷም ዶግማ አላት ቤተክርስቲያናችን የምትታደስም የምትቀለስም ምንም ትልችም አይደለም ምትታረምም ምክንያቱም አንድ ናት ቤተክርስቲያን አሃቲ ናትኛ እዚ ቤተክርስቲያን በከተማ ውስጥ በካቴድራልም ሆኖ ደረጃ በገጸሪቱም ቤተክርስቲያን ቢሆን ቤተክርስቲያኗ አስተምሮ አንድ ነው ስርዓቱ አንድ ነው ወደዚህ ግን ስንመጣ አሁን ቀድም ካየናቸው ጋር ግን ስንመጣ ብዛት አላቸው ግን ህብረቱና አንድነት አይታይባቸው አንድነቱም ህብረቱም አይታይባቸውም እዚህ ጋር ሌላ መልእክት ያስተላልፋል እዛኛው አለፍ ሲሉ ደግሞ በአንድ መልኩት በንትን ሲያዩት ደግሞ ያኛው ሌላ ነው የሚለው እና ፈጽሞ አንድ ምክንያቱም የተለያየች መንግስት የመለያየታቸው ምክንያት እኮ ስለ መሰረታዊ ዶክትሪናቸው ገዷቸው አይደለም ቪኤቷ ነች ጥቅም እንዳልኮት የጥቅም ጉዳይ ነው ጂ ፕላስ ቱ ነች ሌላ ሌላው ደግሞ እስኪ እግዚአብሔር የሰውን ልጅ አዳምን ፈጠረ ከአዳም ጎን የሆነን አዳም ብቻውን ሆን ዘን መልካም አይደለም ትዳርና አስመልክቶ እግዚአብሔር አሁን በምድር ላይ ላሉት ወንዶች ለእያንዳንዱ ዲዛይን አድርጎ የፈጠራ ሴት አለች ወይንስ ሰው በልቦ ያስበውን በአጋጣሚ ያገኘውን ነው የሚያገባው ባህሪዋን ጠባዩን አጥንቶ ጠባዩን አጥንታ እንዳሉት ነው መምር አሁን ባልና ሚስት እግዚአብሔር አምላክ ሚስትን ሚስት የእግዚአብሔር ስጦታ ናት መልካም ሴት ሀብትና ንብረት ከአባት ከናት ይወረሳል መልካም ሴት ግን የእግዚአብሔር ስጦታ ናት ይላሉ አባቶች ትክክል ነው እንዲሁ አይደለም እግዚአብሔር ያጣመራቸውን እግዚአብሔር አንድ ያደረጋቸውን ማንም ሊለያቸው ፈጽሞ አይችልም ምክንያቱም እግዚአብሔር አንድ አድርጓቸዋልና ሁለቱ አንድ አካል እንጂ ሁለት አይደሉም ነው በእኛ ቤተክርስቲያናችን አስተምሮ ደሞም ነው አንድ አካል አንድ ምሳል ናቸው ይህን ለማስተማር አምላካችን መድኃኒታችን ኢየሱስ ከአዳም አንድ አጥንት ወሰደ የሚለው እኮ ወሰደ የሚለው ያቺ አንድ አካል አንድ አጥንት ያቺ ሄዋን ናት ያቺ ከአዳም የተወሰደችው አጥንት የአዳም የአንዱ አካሉ ናት እና ሚስት የእግዚአብሔር ስጦታ ሆና የምትሰጠው ለዛ ሰው እንደ አካሉ ናት አጋዡ ናት እና ምንም እንደም በተክሊል ስራሱ ላይ አይተውት ከሆነ ደከመችም ሰነፈችም እንዲሆነችም ታመመችም ብትታመምም አልተዋትም የሚል ቃል በቤተክርስቲያን ስርዓት አለ አሁን እዚህ ጋር ግን ስንመጣ እከሌን ያገባት ሚስት እንደውም እንደዚህ አትሆንም እንዲያሰርታባለች ባለች ባለቤትሽ እንዲያድርጎብሻ እንዲያሰርቶብሻል ይሄ በእውነት የአጋንንት ጠባይ በሰው ዘንድ እየተነገረ ሰዎች ዛሬ በጋራ የሚኖሩ በህብረት የሚኖሩ ሰዎች ቤታቸውን በጥምር የሚኖሩ ባልና ሚስቶች እየተፋቱ እየተለያዩ ትልቅ ችግር እንደ ሀገርም እየተፈጠረ ነው ያለው የሚገርሙት ነገር ያሁን ቅድም ሰምተውት ከሆነ አንቺ ባለቤትሽ እንዲ እንዲ አድርጎብሽ ባለቤት ካደረገብሽም በላይ ምን ይሉ መሰሎት ከሌተነስ ይባላል ይቆማል አግብታ ላላገባም አግብቻ ማነች ባለቤትህ እከሊት ከሱ ጥያቄና መልስ እና መረጃ ሰብስበው ይዘላሉ አሜን በል ይባላል ሚስት አይደለችም እግዚአብሔር አልፈቀድም። እንዴ እንዴት አይነት አይምሮ ነው ይሄ እግዚአብሔር ያደረገውን ሰው አይለየው እየተባለ መጽሐፍ ቅዱስ እኮ የተጻፈው ፌካንዲቲ በረከት ነው ብዙ ተባዙ ምድር ብሏት በምን በተቃራኒ ጾታ ጋብቻ በወንድና በሴት ከዚያ ባለፈ ግን ለእከሌ ለተባለው ግለሰብ እከሊት የሚትባል እግዚአብሔር ዲዛይን አድርጓል አላስቀመጥም ይሄ የአንተ ጉዳይ ነው ፈልገህ መርጠ ማግባት እነሱ ግን እግዚአብሔር አስቀድሞ ዲዛይን አድርጎ ያስቀመጠ ሲታለች ዲዛይን አስቀምጦ አርጎ ያስቀምጠልህ ያስቀምጠልሽ አለ የትዮታ እ የቴዎታ ቃል ለቴዎታ ነው አይደል የላንድ ክሩዘር ለላንድ ኮይ ለላንድ ርብር ነው አሁን እነሱ በእንዲህ አይነት እይታ ነው የዘሩባቸው ቅዱሱን ነገር አረከሱት ትዳርን የሚያፈርሳሉ እንዲህ የሚያደርጉ ሰዎች ታዲያ ኦርቶዶክስ ቤተክርስቲያን ሊነቅፉ ይገባል ሊባት ሌላ ውስጥ እንደ ውስ እንዲ ሄስ ሲሆን ይሄ ሁን ግድ የለም የማይገባ ቢሆንም በምዕራቡ ዓለም ላይ ጋብቻን አስመልክቶ ወንጌላዋያንን ኢቫንጀሊካልነን የሚሉ ቸርቾች ምንድን አቋማቸው ሲነገሩን በምዕራባውያን አሁን ላይ ስለ ጋብቻ በጣም የሚያሳዝን ነገሮች ነው የምያየን እየተመለከት ያለ ነው ከስርዓተ ቤተክርስቲያን ውጭ ከቃል እግዚአብሔር ውጭ ከአምላክ ፈቃድ ውጭ ነው አንድ ወንድ አንድ ሴት ለአንድ ወንድ አንድ ወንድ አንድ ሴት በሚል ላይ ምዕራባውያኑ ግን በአሁኑ ሰዓት ላይ ያን ትተው ያን ሁሉ ስረው ጋብቻ ሲፈጸም እያየን ያለ ነው ካለ ጾታ ማለት ነው ካለው ማለት ያው እንግዲህ ወንድና ወንድን ሴትና ሴት ሲጋቡ እየተመለከተ ነው በምዕራባውያኑ ኢትዮጵያ ውስጥ ቢሲኖሩ ነው ምዕራባውያን አዎ እዚህም አሁን እንግዲህ ምናልባት ኦፊሻል ያልሆነ ነገር ይኖራል እንጂ ግልጽ ነገር ይኖራል እንጂ እነዚህ ሰዎች ወደዚህ ወደ ኢትዮጵያ በቱሪስትም በተለያየ መልኩም እየገባ የሚወጡበት አጋጣሚዎች አሉ እና በዚህ ጉዳይ ላይ ግን አሁን የምዕራውያኑ ስራትና ይሄ በእውነት የሆነው ነገር ወደ ህዝብ ሀገራችን እንዳይገባ ከመንግስትም ሆነ እኛ ከሃይማኖት አባቶች በጣም ትልቅ ስራ ብዬ አስባሉ ምክንያቱም ይሄ ኃጢያቱም መቅሰፍቱም በጣም በሃገርም በህዝብም ላይ መልካም አሁን ጥያቄ ምንድነው ነው እነሱ እኛ ወንጌላውያን መጽሐፍ ቅዱስን እንሰብካለን የሚሉት መነሻ ሩታቸው ምንጫቸው የተመሳሳይ ጋር ጋብቻን ፈቅዷል አይደለም በምዕራብ ዓለም ላይ ከበደና አየለች ሊጋቡ ሲገባ እሱ ግን ከበደና ከበደ አየለችና አየለች ይጋቧል። ይህን እኮ ስመ ሀብተ ውልድና የሌላቸው ይሌላቸው በአምላካችን መራይታችን ኢየሱስ ክርስቶስ አምላክነትና አዳኝነት የማያምኑት እንኳ ይቃወሙታል ጸያፍ ነው ብለው ወግዘውታል ታዲያ ይህን የተቀበለ ቤተ እምነት መሰረት የሆነ ሰው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚነቅፍበት ነገር አለው እኔ ተጻፈውን ስለተናገርኩኝ ተነቀፍኩኝ እነሱ ያል ተጻፈውን ሲያወሩ እኮ ነው የሚለው ለአቅሙ አለው ወይ የመናገር እንዳሉት መምር በጣም እርሶ አሁን በእውነት ካሉ ውስጦት የተሰማውት ነገር ስለአለ እኮ ነው አሁን እንደዚህ ግልጾ ነው እየተናገሩና ያለው ኔታ ያስተማሩን ያሉት እየተነጋገርን ያለ ነው ማለት ነው ምክንያቱም ያሳዝናል በጣም ሰው ይላል መጀመሪያ የራስን ጉድፍ አውጣ የሚለው ክርስቶስ ይህን ነው ቃሉ ወንጌል የሚነግረን ይህን መጀመሪያ የሌላውን ማውጣት እና የሌላውን ኃጢያት ማየት እንድትችል በውስጥ ያለውን ምሰሶ የሚያለውን ኃጢያትን ከአይን ላይ መጀመሪያ ያጽዳ ሌላውን በደም ማየት ትችላለ ነው እና ይሄ አሁን ምንድነው በቤዛ ቀን የታተማችሁበትን ቅዱስን የእግዚአብሔርን መንፈስ አታሳዝኑት ይላል ይሄ እግዚአብሔርን ማሳዘን ነው እግዚአብሔር ነው እነሱ በዚህ ጉልበት ላይ የኢትዮጵያ ኦርቶዶክስ ተዋዶ ቤተክርስቲያን በተምነትን ምንም አይነት ሐሳብም ሆነ ምንም የመገምገምም ሆነ ምንም አይነት እንትን ለማለት አቅም ማንዴትም የላቸው አሁን ባሉበት ስታዝስ ማለት ነው ምክንያቱም ቤተክርስቲያኒቷ ስራቷን ትፊቷን ጓን ጠብቃ ምትኖር ያለች ናት ወደፊትም በዚህ የምትቀጥል ቤተክርስቲያን ናት እንደዚህ አይነት ሰዎች ምን ጊዜ ደካሞች የራሳቸውን ድካም ቢሸፍነው የሰዎችን የሊያውያን ኃጢአት ነው የሚያወሩት እነዚህን ኃጢአተኞች ናቸው እንደውም እንደ አይነት ሰዎች እንደ አይነት አካላቶች አይደሉም እውነቴንም ሰው ሲያቅ ቢያጠፋ እኮ የሚኖረው ሰው ሲያቅ ሲያጠፋ ተሳስቶ ሲሰራ ነው እንጂ እያወቀ እያጠፋ እንዳይነት ንሳም የላቸውም ብዬ ነው እና መጀመሪያ የራሳቸውን ማስተካከል መቻል አለባቸው ከዛም በኋላ ሌላውን መነጋገር ይቻላል እንጂ አሁን እነሱ በዚህ ባሉበት ሁኔታ ላይ ስለ ቅድስት ቤተክርስቲያናችን ስለ ኦርቶዶክስ ሃይማኖታችን ምንም ሐሳብም ምንም የመስጠት ስልጣን የላቸው ብዬ ነው ማስበው በተቀባይነትም አይኖራቸውም የመገምገሙም ምንም የማለትም እሱ የተጻፈውን እናገራለሁ አለ እኛ ደግሞ ያልተጻፈውን እያወራን በሆኑ የእግዚአብሔር ቃል ሰው እግዚአብሔርን አገለግላለሁ ብሎ ሲመጣ ዓለማዊ ምኞትንና ኃጢአትን እኮነ መጀመሪያ መካድ ያለበት የተሰወረ የገንዘብ ፍላጎት ጥማትን ለማርካት አሁን ብቸኛው መንገድ ምንድ ነቢይ መሆን ብቸኛው መንገድ ምንድነው ፈዋሽ መሆን የፈውሱም መንገድ ደግሞ ይሰሙኛል ባፈነገጠ መልኩ እነዚህ ሰዎች ሆን የተናገሯቸውን ትንቢቶች ከኢትዮ ላይ በሙሉ ደረጃ በደረጃ ይዘው ተከታተሏቸውማ 2012 ላይ ያወሩት 2013 ላይ ተገልብጦ ይገኛል የ2013 እዚያው ደግሞ የሐሳብ ተፋልሷቸውን ያላስተካከሉ የሰዶምን ኃጢአት ምዕራብ ዓለም ላይ ያወጁ ሰዎች መሰረታቸው ሆነው መጽሐፍ ቅዱሳዊ መሰረት ያላትን ቅዱስ ቤተክርስቲያን መንቀፍ ምን ማለት ነው? ዶም ይገርሞት አንድ ላይ እነሱ ቤተ እምነት ያለ ሰው ውስጡ በጣም ተናድዶ ተበሳጭቶ ህዝቡን ለምን ያታልላሉ? ውሃውን ወደ ደም ደም ይቀይራው ያቃሉ አልሰሙም ውሃ ወደ ደም ይቀይራሉ ሃይላንዱ ይዘው በጥብጥ ይባላል። መጀመሪያ ቃል ተናገር ይባላል ይናገራል በዚያ ቃል መሰረት ውሃውን ሲበጠብጠው ደም ይሆናል። ውሃውን ሲወጣበት ወተት ይሆናል አጋለጣቸው አሁን በቅርብ በኢትዮጵያዊ ተወላጅነት በሀገር ተቆርቋሪነት ህዝብ እንዳይታለል አረገ ምን ነው ሚስጥሩ ያለው መሰሎት የሃይላንድ ዋክዳ ላይ የዱቄቱ እየተ ትደረጋል። ያቺ በማስቲካ ዙሪያዋን ትለስናለች ይከደናል ከዛ ህዝብ ፍት ቆሞ ይፎክር ይፎክርእና ሲመታው ማስቲካ ውሃ ሲነካው እየለቀቀ ይመጣል የወተቱ ዱቄት ውሃው ውስጥ ይገባል ምን ይሆናል አሁን ወተት መስሎ ሆነ ውስጥ ያለችው ማስቲካም ከለሩ አጠፋት አትታይም ትሰወራለች በሌላው ሃይላንድ ክላን ደግሞ የሆነ ኬሚካል ስም ጠርቷል እሱ እሱን ያረጋሉ ያንን በማስካ ይዘጉታል ሲበጠብጡት ደም ይመስላል ምታት ማታለል ማጭበርበር ይህን እየሰሩ መሰረታው የእግዚአብሔር ቃል እውቀት ሳይኖራቸው የኦርቶዶክስ ተዋህዶ ቤተክርስቲያን መተቸት ምንድን ነው ዓላማው የምን ፍላጎት ይመስላል ይሄ በመጨረሻ የሚያስተላልፉት መልክት ካለ ያስተላልፉ በጣም የሚገርመው እንዳሉት ነው ብዙ ታምራት ብዙ ነገሮችን ታምራት እናደርጋለን እየተባለ የእግዚአብሔር ቃል መዘባበቻም መሆን የለበትም በእውነት በጣም እነዚህ ሰዎች ማስተላልፍላቸው መልክት ቢኖር በእውነት እንደ መንፈሳዊ እውነት የመንፈሳዊ ጠባይ እና የመንፈሳዊ ስርአቱ ባይኖርም ለመሆን እንኳን ከፈለጉ ራሳቸውን ማስተካከል መቻል አለባቸው ብያስባሉ ምክንያቱም ራስ መጥፋት አንድ ነገር ነው ሌላውን ግን አብሮ ማጥፋት ደግሞ ተጨማሪ ኃጢያት ስለሆነ በእውነት ይህን ነገር በጣም ሲሬስ ሆነው ሊያዩት ይገባል ብዬ አስባለሁ በጣም በጣም ምክንያቱም በነሱ ስም ሌሎች አብሮ መጎዳት ስለሌለባቸው ከእምነታችንም ሆነ እንደ ሀገራችንም ይህ ስርአቱም ሙሉም ነገር ስላልሆነ ስለዚህ ቆም ብለው ሊያስቡበት ይገባል ብዬ አስባለሁ ምክንያቱም አምላካችን መድኃኒታችን ኢየሱስ ክርስቶስ እኮ በማቴዎስ ወንጌል ምዕራፍ 5 ቁጥር 13 ላይ እናንተ የምድር ጨው ናችሁ ነው የሚለው እናንተ የምድር ጨው ናችሁ ምክንያቱም በኃጢያት አልጫ የሆነውን ዓለም በቃለ እግዚአብሔር ትምህርት ማጣፈጥና ያ የመረረውን ዓለም ወደ ጣይ መለወጥ እንጂ ጭራሽ ያይጣፍ የጫው የመረረውን የጠፋውን ዓለም ጨርሾ ጨርሶ ማጥፋት ይሄ ተጨማሪ ሌላ ጥፋት ነው እና ይሄ እንዳይሆን ይህን የእግዚአብሔርን ቃል በማሰብ እውነት ካሰቡ እውነት እንደው ለአገልጋይ ለመሆንም ሆነ እንደው እቅዱ ካላቸው ቢመለሱበት ቢያስቡበት ለሌላው ጣፋጭ እንዲሆን ለሌላው ብርሃን እንዲሆኑ በእውነት መጀመሪያ ራሳቸው መመለስ መቻል አለባቸው ላለው ምክንያቱም እንደዚሁ አምላካችን መድኃኒታችን ኢየሱስ ክርስቶስ ለካይናት ለአባቶቻችን ለሐርያቱ ለደቀ መዛሙርቱ ምንድና ያላቸው እናንተ የዓለም ብርሃን ናችሁ ነው ያላቸው አንትሙ ለዓለም ብርሃኑ እናንተ የዓለም ብርሃን ናችሁ ይሄ ጨለመው ዓለም ይሄ በኃጢአት የጠፋው የጨለመው ዓለም በኃጢአት የወደቀው ዓለም እናንተ በእውነት በወንጌል ብርሃንነት ብርሃን ስጡት ብርሃን አድርጉት ነው እንጂ የሚለው ጭራሽ ጨለማውን አዳፍኑት አይልም አሁን እያየን ያለ ነው ይሄንን ነው እና በጣም ከባድ ነው ይሄ ለቤተ ክርስቲያን ለአባቶቻችን ለዋርያትም ለደቀ መዛሙርትም ለሌሎችም ለነቢያትም ለዋርያትም አምላካችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል 5 ቁጥር 14 ላይ የተናገረው ኃይል ቃል ነው ምክንያቱም ጨለማ ማለት ኃጢአት ነው ጨለማ ማለት ጸብ ክርክር ምቀኝነት አድመኝነት ተንኮል ክፋት እነዚህ ናቸው ጨለማ ይሄ ግዞት ይህን የጨለማውን ዓለም ማጥፋት የሚቻለው በእግዚአብሔር ቃል ስለሆነ እውነት የማስተላልፈው መልእክት ቢኖር እንደው አባካቹ ቢቻል የእግዚአብሔር ቃል መዘባበቻም አይደለም መቀለጃም አይደለም በእውነት የኛ ዘመን ምን ጊዜ እንደሆነ ጊዜው ለነገሩ ምን አደረገ የኛ ክፋት ነው እንጂ ሊያስቡበት ይገባል ካሎኒያው ቀጥ ማነስም ከሆነ ደግሞ በእውነት ውቀትን መማር ማወቅ ማጎልበት ይቻላል ግን እነሱም ጠፍተው ሌሎችን መሰናክልና አጥፊዎች ባይሆኑ የተሻለ ነው ከዚህ ድርጊታቸው በእውነት ቢቆጠቡና እንደው ወደ እግዚአብሔር ቢመለሱ የሚል እሳቤ አለ ሌላው በእኛ በኢትዮጵያ ኦርቶዶክስ ተዋህዶ ቤተ እምነት አንድ ወቅት ላይ መልካም ወጣት በሚል እሳቤ አንዳንድ ወጣቶች እንደዚሁ ክራችሁን መበጠስ አትችሉም መስቀላችሁን እንዳደረጋችሁ ነው ችግር የለውም በሚል ብዙዎች ወጣቶች በዚህ መንገድ እንትን ሲባሉ ማንም ማለት ግን እንደ ወደፊት ጥንቃቄም ቢሆን ላስቡበት ይሄ መጀመሪያ ስትራቴጂ ነው ክራችሁን መፍታት አችሉም መስቀላችሁን ማውረድ አችሉም ይሄ የሚባለው መጀመሪያ ማጥመጃ ስለሆነ በቤተክርስቲያናችን ስም የምናስተላልፈላችሁ መልእክት ቢኖር ከመስቀሉ በላይ ምንም ነገር የለም መስቀሉን ተሸክሞ ይከተለኝ ያለው የሚወደኝ ቢኖር ያለው አምላካችን እግዚአብሔር መስቀሉን ተሸክሞ ይከተለኝ ኳለ የሚከተለኝ ሰው ቢኖር የሚያምንብኝ ቢኖር መስቀሉን ተሸክሞ ይከተለኝ ያለውና መስቀልኛ ኃይላችን ነው መስቀል መዳኛችን ነው መስቀል የቤዛችን የነፍሳችን መዳኛ ነው አይሁድም ይክሉታል እኛ ግን እናምነዋለን በመስቀሉ ያመን እኛ በእውነት በመስቀሉ እና መስቀላችንን እምነታችንን ሃይማኖታችንና አጥብቀን ይዘን በእውነት የመንግስቱ ራሶች እንድንሆን ተግተን በሃይማኖታችን እንድንቆም ለማለት ያክለው አመሰግናለሁ። አድማጭ ተመልካቾቻችን የዛሬው እቅበተ እምነት መርሃ ግብር ይኦርቶዶክሳዊ የሆኑ ግለሰቦች ራሳቸውን እግዚአብሔር ሰው በመቁጠር ለምድ ለበስ አገልግሎት የሚያገለግሉ የኢትዮጵያ ኦርቶዶክስ ተዋሮ ቤተክርስቲያንን ያልተጻፈ እንደምታስተምር እነሱ ደግሞ የተጻፈ እንደሚናገሩ አድርገው አስመስለው ለተናገሩት ሐሳብ ያልተጻፈ የሚናገሩ ምራውላ አለም ላይ ያሉ ሚሽነሩ ሆነው ወንጌልን እዚህ እናስተምራለን ያሉ በተሰወረ አጀንዳ ተመሳሳይ ጾታ ጋብቻን ያወጁናቸው እነሱ ነው የተከተለው ያልተጻፈ የሚተገብር የሐሰን ትንቢት ተናግሮ ገንዘብን ከሰዎች የሚሰበስብ ነው ያልታመሙ ሰዎችን እንደታመሙ አስመስሎ መንፈስ ያላደረባቸውን እንዳደረባቸው አስመስሎ ይሄ እኮ አይምሮ ምሁራን ይረዱታል መንፈሳዊ ነገር ብቻ አይደለም ሰይጣን የሰው መንፈስ ይዝ አይምሮውን ነው የሚያዛባው ያ ደግሞ የተዛባበት ሰው ምልክቶች አሉት ያውቁታሉ ባለሙያዎቹ መንፈሳዊን አባቶችም ሐሳባቸው አካሄዳቸው ገንዘብን በመውደድ እንጂ እግዚአብሔርን በመፈለግ አይደለም ኦርቶዶክሳዊ ተዋሉ ቤተክርስቲያን በተጻፈው ነገር ላይ ነው የምትኖረው ፋው ትንቢት የግል የግልዝና ማውያ አይደለም መፎከሪያ መዝለያ አይደለም ይህ ጸጋት ተሰጥቷቸው ራሳቸውን ሰውረው እንዳይታወቁ የሚኖሩ ቅዱሳን አባቶች ያሉባት ቤተክርስቲያን ነች ሌሎቱም መራግብራችን ላይ ስናጠናቀቅ በቀጣይ ያነሷቸውን የስነ መለኮት ትምህርት ሰዎች እንደምንቃኝ እያስገነዘብን የዕለቱም መርሃግብራችንን በቅበተ እምነት በኩል እዚህ ላይ አጠናቀናል